የአድግራት ካቶሊካዊት ቤተ ክርስቲያን በትግራይ ያለውን አሳሳቢ ሰብ አውቆስ መፍትሄ እንዲበጅለት ባሳሰበችበት መግለጫ በትግራይ በሚሊዮን የሚቆጠሩ ህጻናት በከፋይ ምግብ እጥረት ይሰቃያሉ ተፈናቃዮቹን ጨምሮ በርካታ ወገኖችም ተርበዋል በሽታና ሞት በሁሉም አካባቢ ተንስራፍቷል በተለይ በህፃናትና ዛውንቶች ላይ ለኮቪድ-19 እና ለሌሎች ተላላፍ በሽታዎች ተጋላጭነቱ በጣም ጨምረዋል ስትል ቤተ ክርስቲያኗዋ አሳስባለች የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ባሳልፍነው ሳምንት እንዳስታወቀው በትግራይ 94 ሚሊዮን የሚገመት ህዝብ የሰብአዊ ምግብ እርዳታ ያስፈልገዋል ይህም ከባለፉት አራት ወራት በፊት የነበረው ሰብአዊ እርዳታ የሚያስፈልጋቸው ወገኖች ቁጥር 27 ሚሊዮን ጭማሪ ማሳይቱን አመላክቷል ጦርነቱ ከተጀመረበት ከባለፈው አንድ አመት ጀምሮ የሰዎች ህይወትን ለማዳን የአድግራት ካቶሊካዊት ቤተክርስቲያን እንቅስቃሴ ስታደርግ ብትቆይም በተለይ የአየርና የምድር ትራንስፖርት አገልግሎት መዘጋት የባንክ አገልግሎት አለመኖር መሰረታዊ ሸቀጦች ከገበያ መጥፋት የመሳሰሉ ችግሮች የሰብዊ ተራዶ ስራዋን ተደራሽ እንዳይሆን እንቅፋት እንደሆነባት የቤተክርስቲያኗ ዳይሬክተር አባ ገልጿል አባ አብርሃ ለቫቲካን ዜና አገልግሎት እንደገለጹት እንደ ሌሎች የተራዶ ድርጅቶች የአደጋ ፈጣን መላሽ መስጠትና በጦርነት ጉዳት የደረሰባቸው ወገኖች ሊደርሱላቸው አልቻሉም ሰብአዊ ቀውሱ ሰዓታትና ቀናት ባለፉ ቁጥር በመቶዎች የሚቆጠሩ የቀውሱ ሰለባ ወገኖች ህይወታቸው እያለፈ ነው ሲሉም አሳስበዋል በትግራይ ያልቆመው ጦርነት በጦር ጆቶች ሄሊኮፕተሮች ና ድሮኖች እየተፈጸመ ባለው ድብደባ በሰላማውያን ዜጎች ላይ ከፍተኛ ጉዳት መድረሱን የገለጸችው የአድግራት ካቶሊካዊት ቤተ ክርስቲያን የትግራይ ህዝብ ብሔርን መሰረት ያደረገ ረገድ ጥቃት ጭፍጨፋና ፆታዊ ጥቃት ድርሶበታል። እንዲሁም በሚሊዮኑ የሚቆጠሩ ሰዎች መፈናቀላቸውን ተከትሎ ማህበረ ኢኮኖሚያዊ መዋቅሮዎች እንዲፈርሱ ሃይማኖታዊና ባህላዊ ቅርሶች እንዲወድሙ ምክንያት መሆኑን ቤተክርስቲያኗ ክርስቲያኑ አስታውቃለች የቤተ ክርስቲያኗ ዳይሬክተር አባብራ ሓጎስ የትግራይ ህዝብ የሰው ልጅ ሊያጣቸው የሚያገቡ መሰረታዊ መብቶች ማለትም ከነ ክብሩ የመኖሩ መብት የደህንነት መብት የትምህርት ምግብና ውሃ እንዲሁም ሰብአዊ እርዳታ የማግኘት መብቱን እንደተቀማ አስረድተዋል በትግራይ ምድር ያለውን እውነታ በስቃይና ሶቆቃ የተሞላ ህይወት በመድኃኒት እጦ የሰዎች ሞት የተንሰራፋበት ሁኔታ ነው ያሉት አባብ ረሃ ለዚህ አሳሳቢ ጉዳይ አፋጣኝ ምላሽ ካልተሰጠው በሰዎች ህይወት ላይ እንዲሁም በቀጣዩ ትውልድ ማህበራዊ መዋቅር ላይ ትልቅ ጥፋትን ያስከትላል ሲሉ አስጠንቅቀዋል በትግራይ ያለውን አሳሳቢ ሰብአው ቀውስ አፋጣኝ ተግባራዊ ምላሽ ያስፈልጓል ያለችው የአድግራት ካቶሊካዊት ቤተ ክርስቲያን ቀውሱን ለማቃለል ተባባሪ አካላት የተራዶት ድርጅቶች እንዲሁም አለም አቀፍ ማህበረሰብ በጋራ ያልተገደበ የሰብአው እርዳታ ስርጭት እንዲፈቀድ መሰረታዊ አገልግሎቶችና ቅርቦቶች ላይ የተጣለው ክልከላ እንዲነሳ ጥረት ቤተ ቤተክርስቲያኗ ጥሪ አቅርባለች